ከወትሮ በተለየ መልኩ በዌስት ባንክ የሚኖሩ ፊልስጤማውያን ላይ ውጥረት ነቅሷል የእስራኤል ወታደሮች በዌስት ባንክ ዘጠኝ ሰዎች መግደላቸውንም ፍልስጤማውያን ተናግረዋል የእስራኤል ኃይሎች በእስራኤል ቁጥጥር ስር በምትገኘው ዌስት ባንክ ሸማቂዎችን ለመያዝ ባደረጉት አሳሳ ወቅት ዘጠኝ ፍልስጤማውያን ገድለው ሌሎች በርካቶችን ማኩሰላቸውን የፍልስጤም ጤና ጥበቃ ሚኒስቴር አስታውቋል ያአሁኑ ለውራት ከቀጠለው ግጭት ከሁሉ የከፋ እንደሆነ የአይን ማኞች እየተናገሩ ነው ለፍልስጤም የጤና ጥበቃ ሚኒስቴር ግጭቱ የተካሄደው የሸማቂ ኃይሎች ጠንካራ ይዞታ በሆነውና ባለፈው አንድ ዓመት የ የእስራኤል ጦር ወታደራዊ እንቅስቃሴ በቀጠለባት ዌስት ባንኳ ጄኒን የስደተኞች ካምፕ ባካሄዱት ብርቶ አስሳ ወቅት ነው እስራኤል በዌስት ባንክ ወታደራዊ አሳስት አድርግ ቆይታለች ፍልስጤማውያን በበኩላቸው እርምጃውን የወደፊት ግዛታቸውን ለማድረግ በሚያቅዷትና እስራኤል ባለፉት 5ምት ዓመታት በኃይል በያዘቻቸው ምድር የሚደረግ መስፋፋት አድርጎ ይመለከቱታል የእስራኤል ጦር እንደገለጸው በደቡባዊ እስራኤል ላይ ሮኬቶች ከተተኮሱ በኋላ የጋዛን ክልል በሚያስተዳድረው ሐማስ ላይ ቢያንሱ ለዙር ጥቃቶችን ማድረሷን የገለጽ ሲሆን ወደ ደቡባዊ እስራኤል ተሰንዙራል ሰጥቶት ባለው ለሮኬት ተኩስ ግን እስካሁን ኃላፊነቱን ይወስድ አካል የለም የእስራኤል ሰዋልባ አውሮፕላኖች ተዋጊ ጀቶች ሁለት ሚሳይሎች በመተኮሳቸው አራት ትላልቅ ፍንዳታዎች እንደተከሰቱ የአይንማኞችና ማኞች ና ውስጥ መገናኛ ብዙን እየዘገቡ ይገኛል ለአመታትም በዌስት ባንክ እጅግ ደማፋሳሽ ግጭቶችም ነበሩ አሙስ ለት በሴሚናዊ የጂኒን ከተማ የስደተኞች ካምፕ ላይ የደረሰው ጥቃት ግን ከባዱ ነው ተብሏል አሜሪካ ተፈጸመ ስለተባለው ጥቃት ከእስራኤል መረጃ እየፈለገች እንደሆነ ገልጻለች የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን በጄኒን ከተፈጸመው ግድያ በኋላ የጸጥታው ሁኔታ ሊባባስ ይችላል የሚል ስጋት እንዳላቸው ተናግረዋል ብሊንከን ወደ መካከለኛው ምስራቅ በመጓዝ በጉዳይ ላይ ለመምከር መዘጋጀታቸው የተነገረ ሲሆን በጉብኝታቸውም ግብጽ እስራኤልና ዌስት ባንክን ሊጎበኙ አቅደዋል የእስራኤል ወታደሮች በዌስት ባንክ ዘጠኝ ሰዎች መግደላቸውን ተከትሎ ፊልስጤን በበኩሏ የሶስት ቀናት ሀዘን አውጃለች የፊልስጤን ፕሬዚደንት የሶስት ቀናት ሀዘን በወጁበት ወቅት በሺዎች የሚቆጠሩ በጄኒን የቀብር ስነ ስርዓት ላይ ነበሩ ፊልስጤማውያን ቅሬታቸውን ለተባበሩት መንግስታት ድርጅት የስታው ምክር ቤት አለም አቀፉም የወንጀለኞች ፍርድ ቤት ና ሌሎች አለም አቀፍ አካላት ቅሬታ ለማቅረብ ማቀዳቸውም ተነግሯል የተባበሩት አረብ ኤምሬት ቻይናና ፈረንሳይ የተባበሩት መንግስታት የስታው ምክር ቤት በዝግ ስብሰባ እንዲመክር ጠይቀል ጠይቀዋል መንግስታት የሰላም ሎክ ተርዌንስ ላንድ እንደተናገሩት በዌስት ባንክ የተከናወነው ጥቃት እጅጉ እንዳሳዘናቸው ተናግረዋል ወትሮም የዓለም አቀፉ ማህበረሰብ እስራኤል ዌስት ባንክን በኃይል ተቆጣጥራ ሰፈራ ማካሄዷን ሲያወግዝ መቆየቱ አይዘነጋም አሁን ላይ ጥቃቱን አስመልክቶ የእስራኤል የቀኝ አክራሪው የብሔራዊ ደህንነት ሚኒስትር ቤንጊቨር የእስራኤል ወታደሮች በጄኒን ያደረጉት ወረራን አድንቀዋል ሰራተኞቻችን ለመጉዳት የሚሞክሩም እንደሚጠፉ ደግሞ ማወቅ አለባቸው ሲሉም ተደምጠዋል የእስራኤል ጦር በጋዛ ላይ ያደረሰው የአየር ጥቃት ሁለት ሚሊዮን ነዋሪዎች በዓለም ላይ በጣም በብዛት ሰዎች ከሚኖሩባቸው አካባቢዎች አንደኛው ነው በዌስት ባንክ የተከሰተውን ጥቃት ተከትሎም ፊልስጤማውያን በወሰዱት አጽፋ ሌላ ደማ አፋሳሽ ጦርነት በቀጣናው እንዳይቀሰቀስ ተሰግቷል ዘገባው የቲአርቲ ነው